አልተውሽም ጤነኛውኛ አምሮሽ ነው ባይ እንዴ ቆያችሁልኝ? ዛሬ ብቻዬን መጥቻለሁ። ብቻዬን ለምንድን ነው የመጣሁት ብትሉኝ፣ ፕራንክ ለማድረግ ነው፣ ለተንኮል ነው ብቻዬን የመጣሁት። ሶ ዛሬ አብረን ነው ያለነው። ሱቁ ጣብዬ ልኬዋለሁ። ሶ ሲመጣ ምንድነው ማደርጋው? ሰው እንዳለ አርጌ አወራለሁ ማለት ነው። ማን ብዬ እንደምጠራ ስሟን አላውቅም፣ ብቻ ግን ሴት ናት እና ማሂ ላታለሁ። ዝም ብዬ ማሂ ላታለሁ፣ ግን ከሷ ጋር አወራለሁ፣ እበሳጫለሁ፣ በቃ አደባደባለሁ። ማላረገው ነገር የለም ማለት ነው። ሶ ሲመጣ እብድ ነው ሆነው ማለት ነው። ባለፈው ቪዲዮ እንዳያችሁት የሽምግልና ቪዲዮ ነበረ። ሶ የሽምግልና ቪዲዮ እንደተዝናናችሁ እንደወደዳችሁ ተስፋ አድርጋለሁ። ካላያችሁት ገብታችሁ እዩት፣ ሰብስክራይብ አድርጉ፣ ላይክ አድርጉ። ዛሬ እንግዲህ እናናደዋለን። ምን እንደሚለን አብረን እናያለን። አብራችሁ ቆዩ። ሳይመጣብኝ ካሜራውን ሴት አድርጌ እጠብቀዋለሁ ማለት ነው። ያለ ወደ መስቀለኛ እንሄዳለን። እሺ። ለግሪ ቀጠለ። አይዞ። አ? አይዞ። ወላንዳ ለምን ደስ ይላል? ያንን በብሽ? ደስ ይላል። አጫጭር ስለሆነ ደስ ይላል። እኛ ተቆረጥን እንዴ? እኔ ማረገውን ነገር ታረጋለህ? ስታስጠላ። ከቅድም ጀምሮ ደስ ተስቸግረኝ ነበር። ምንሽ? አታትም እንዴ? ያነበብኩኝ ተናጥቀኛለች። ማለች ማሂናቶ ቀደም እንደዚህ ያረገች በጣም ያናደርሽ ነው። አራፊ በቃ እኔ ማረጋው ነገር ለምደም ታረቂው ዩዲ ነው ለሻ አሷናት እንጂ የውስጥ ነጥቀኝ ማነበው መጻፍ አታይም እንዴ? ያ ነበስ ማንበይ ያምሬ ነው ማለት በጣም ያናደደች። ያ ማናት ባይ አንተ ደሞ ተድርቀኝ እስቲ ያናናሽ ነው ማለት ያ ማናት ባይ ልሽ ወይ ወይ ሊናም በብልሽ አደብስ ማውደው እኔ ማነባው ነገር ለምደው ታነብዩ ሁዴ ምን ሆነሻል? ምን ሆነ ነው አንተ? ስትነጥቀኝ ያያ ታረል እንዴ? ያዛጋሽ ከቅድም ጀምሮ እኔ ማረገው ነገር ታረጋለች። ማነች? ማርያም ማነች እንዴ? እራፊ በቃ እራፊ አልኩሽ አይደል እንዴ? ይሄ ጅል ቀልዳት ቀልጂ እስቲ አሮዲ ተረጋጊ እስቲ ተው አንተ ደግሞ እሷን እንደምናገር ነው ማርያም ምን ሆነሽ ነው? ማንን? እሷና ማሂ ከቅድም ጀምሮ እዛ ያረጋችኝ ነው። ሁሌ እኔ ማረጋውን ነገር ታረጋለች። ማርያም ያስደነገጥሽኝ ነው። ምንድነው ማስደነግጥ? ምን ሆነሃል? ተናገራት። አረ በሚኬ በስትራቴጂ እረስ ማምሎ ምን ያናደደችኝ ነው? ለምን በበጣም እረፊ እመቤቴ ማርያም ውዴ ማርያም ነው ተረጋጋሽ። ተቆጣጥ ነው ፀጉሬን እየሳበችኝ ነው። ወዳኔ ለምን ካላስሽ ነው? ምን ሆነሃል? ለምን ነው እኔ የምትቆጣኝ? እሷን ተቆጣጥ ነው ማርያም ያስተናግድልኝ። ኦ ለምን በፀጉሬን አትጭ? ማርያም ከራስሽ ጋር ነው። ምን ሆነሽ ነው? ምን ሆነ? ማን አለ እዚህ ጋር እንዴ? ማሂና ታያትም እንዴ? ተናገራት። ከቅድም ጀምሮ እያናደደችኝ ነው። ፀጉሬን አትሳቢኝ በቃ። ፀጉሬ ተስጠላ። አረ በስመ አብ ውድ እየጸለየሽ አዛሬ እስቲ አማትቢ እሺ እራፊ ኮና ምንሽ ላምብብበት በቃ ለሚካኤል ተማት አረ ውድ በቃ ከፈለግሽ እመታሻለሁ በቃ ስራት ያጂ መደባደብ የፈለግሽው አረ ተረጋጊ እሷን ያዛት እሷን ነገራት አንተ ለኔ ማገዛት ትወድ እሷን እመታት በስመ አብ ወልድ ወመንፈስ ቅዱስ እንዴ እኔ በቤቴ መኖር አልችልም እንዴ ዞር በይ በቃ አልፈልግም አኮ ተረጋጊ ምን ሆነ ሀሊ ተረጋጊ ማርያም እያየህ አይደል እንዴ ተቆጣት ተቆጣት ማንም የለም እኮ ማሂን እያየህ አይደል ፀጉሬን ስትስል እያየህ አይደል እንዴ ማርያም እየተናደድኩ ነው ገብርኤል እየተናደድኩ ነው ምንድን
ማናለ ተቆጣት እንድረጋጋ ከፈለክ ተቆጣልኝ ተቆጣት እየሰማው ተቆጣት ሁሌ አንተ ነኝ ተቆጣት ማምጥወዳ ራፊ ውዴ ማርያምን ማርያም እንዳላጮልሽ በጥፊ እንዳላለሽ ምን አላለ አንተ ተረጋጊ በቃ ተቆጣልኝ ከተቆጣህት አርፈስ ለም ተቆጣት ማን ነው ቆጣው ማሂ ነው የያታረ እንደ ጸብሩን ስስበኝ ምን አላለ አንተ ማሂ ነው ከግድም ጀምሮ ያስቸግራል ለምን አንተ ታሾፋለህ እኔ ነኝ ያለሁት ምንድነው ይፈልክሽው? ይጂ በቃ ከቤታችሁ ውጪ። ምንድነው ይፈልክሽው? ውጪልኝ። ምንድነው አሳብሽ? ምንድነው ማለት ነበር? ዲዮስ ማንዱ ስክድስ። ዲዮ ማንም የለም እኮ ማርያምን። አንተ ዝም በል ተቆጣትና ሳርፈኝ። ተቆጣት እየሰማው ተው። እሚታየኝ ነገር ቢኖር እቆጣለሁ እንኳን እንዴ? ለምን ተቆጣት? ማላ ለዚች ጋር? ይሄ ተቆጣት ሳነብ እንኳን ታወራለች እኮ ተሰብስቤ እንዳላነብ። ግን አጋጭሻለሁ በእውነት አጋጭሻለሁ ረፊ ኧረ ውዴ በመዳሬ እኔ ከምትቆጣኝ እሷን ተቆጣ እሺ ቀደም ጸልየሻል ማርያምን እኔ ፈራሁሽ አንተ ነህ ጤነኛ ያለው እንኳን ያያት አይደል እንዴ አዘብስማ እኔ ነኝ ጤነኛ ያለውኩት ኧረ በሚኪ አታሹ እንዴ በጣም ይፈራ ረፊ አይደል እንዴ ረፊ በቃ ስራት ያለሽ ፍስክ ቅዱስ አውዲየ ሙዲያሽ ነው የምር ሙዲያሽ ነው አይ እንደዚህ አይነት ቀልጣይ መቼኝ ምን እንዴ አ ማንንም ስታይ ሙዲያስኩ መስላለሁ እኔ ሶጣ ማን አለሽ በመየት ተቆጣ እኔ እናንቺ ነበርና ቤት ውስጥ አርፋ ተቀመጣልሽ ያኔ ይረጋጋለሁ ተቆጣልኝ እንዴ ማንን ምን ብዬ ልቆጣ በቃ እሱ ባይቆጣሽ እኔ አናት አናትሽ ነው ልሽ ስርዓት ያይሽ አረ በክርስቶስ ማርያም እኔ ተገርም ያለው እንዴ አንተ ራስህ አማትብ አማትብ ደጋግመ ያያታለ እንዴ ከራስሽ ጋር ማርያም ጋር ከራስሽ ጋር አታምነኝ ድሮም አታምነኝ ከራስሽ ጋር ነኝ ማንንም የለም ውድዬ ማርያምን ማንንም እንዴ ተረጋጊ አንዴ ተቆጣትና አርፋት ተረጋጊ ማርያም ተረጋጊ አናቷን ብላታለሁ ከዚህ በኋላ ግን አታገኛትም አናቷን ነው ምላት ብታሰር ተሰራታለሁ እንጂ አለቅሽ ይሄንን ስም ያለቅሽ ራፊ በቃ ወይኔ ስለማታቂኛ አው በጣም የተናደድኩ ራሴን ያመኝ ነው ማለኔ የተናደድኩ ምን ሆነሃል ምያሽብኝ ከሆነ ትክክለኛውን ነገር ንገሪ እያየሃት አይደል እንዴ አንዴ ጸብልን ትስበኛለች አንዴ ሳነብ ትጮሃለች አንዴ አብብልኝ ትለኛለች አንዴ መጻፊን ትነጥቀኛለች ማን አለሽ ከቅድም ጀምሮ አብረን አልነበረች እንዴ ምን ሆነሃል አንተ አሁን የተቀየርከው አንም ቀደም ከመጣት ይወጭ ነበርች ነበርች ቁርስ ራሱ አብራና ነበር እንዴ በላችሁ እንዴ አሮዲ ይበሚከ እንዴ ምን ሆነሽ ነው በቃ ተው እኔን ከምትቆጣ እሷን ተቆጣትና አሳርፈኝ አልተውሽም ጤነኛው ነኝ አሁን ሆነሽ አይ ራፊ ቆሎ ምልሽ ማረን በታሽ ነው እንዴ ፍራንክ ነው አንተ ተቆጣተም እንዴ ማን ነው ቆጣት ነገርሽ ኮንዲ ያሽ ነው ማገባኝ እኮ አሁን ዘአናት ፍራንክ ነው ባቲ ኦካ ቢራስ ጭቃ ምን እንደሆነ ማለት ታላቅሽ ለምን በጣም ታላቅሽ ገብሬ ፕራንክ ነው ፓቲ ፕራንክ ተደርጋ እንዴ ነበር ተመልካቾቻችን አሪፍ አክት እንዳደረኩኝ ተስፋ አደርጋለሁ ምን ማለት ቆጣት ግን ማለት ሰው ለይ እየተከተከተ
ተጠራጠርኩ ቢቸግረኝ ግርግዳ ማየት ጀመርኩ። ይሁን ማርያም ምን በጣም ነው የሚያስጠላው። ፍራንክ ተደርገሻል። ፍራንክ ተደርጓል። ዛሬ ፍራንክ የመጀመሪያ ፍራንክ ተደርጓል። አይዞክ ማለት ያለ ግን አንተ ምን ሆነ እንዴ? አርፍ ተቀመጭ አትለኝም እንዴ? ምንም የለም እንዴ? ደነገጥኩኝ። ወይ ታቆጥ። እኔ እኮ ብትቆጣ ትንሽ እስቅ ነበር። ደነገጥኩኝ። ብትቆጣልኝ እስቅ ነበር እንዴ? ባዱ ባምሬ ታልኬ ነው ወጣው። ሲመጣ ፈልጌ መጣው። ሲመጣ እንትና ታይ ድብድብ ጭራሽ አንተ መስለኝ ነበር መጀመሪያ ላይ። ግን እያየኋት ስትሄድ በቃ የሆነ ኧረ በስመ አብ። አይዞህ ዛሬ ፕራንክ ተደርጓል። ተደርገሃል። የመጀመሪያ ፕራንክ ተደርገሃል። የምር ተደርጌያለሁ። ፈራኝ እኮ እንዴ? አማተብኩኝ እኮ ግራ ቢገባኝ አማተብ እዛ ጸለይሽ። ለምንድን ያየኸው ታዲያ ቤቱ? ተጠራጠርኩኝ። እንዴት ተጠራጠረ? ማርያም፣ ለእኔም አይታይም ለአንቺ የሚታይሽ ነገር ያለ መሰለኝ። ዳሰሽ አየሁ። አይዞህ ተጫወትሽብኝ። እንደወደዳችሁ ተስፋ እናደርጋለን። ፊትሽ እኮ ነው ደግሞ ፊትሽ የሆነ እንዳምንሽ አደረገኝ። የሆነ ማለት ስትናደጂ የማውቀው ፊት ስላለ ያን ፊት አሳየሽ። ተናገራት ስል ብትናገር ቢናገራት እስቅ ነበር። ያደረገው ፕራንክ ተደርጓል። ቤተሰቦቻችን ፕራንክ ተደርጓል። የመጀመሪያ ፕራንክ የመጀመሪያ ነው አይደል? የባለፈው የድንጋጤ ቪዲዮ ነበር፣ አስደንግጦኝ ነበር። ፕራንክ አልነበረም። ዛሬ ግን እኔ ፕራንኩን በይፋ ጀምሬዋለሁ። እንደወደዳችሁ ተስፋ አደርጋለሁ። እንስቀረን በቀጣይ ቪዲዮ እስክንገናኝ፣ በቀጣይ እንግዲህ አሪፍ አሪፍ ቪዲዮ ይዘን እንመጣለን ብለን ተስፋ እናደርጋለን። በቀጣይ ቪዲዮ እስክንገናኝ ደህና ቆዩልን። እንወዳችኋለን። ሰብስክራይብ አድርጉ። ሰብስክራይብ ላይክ ያደረጋችሁ ቤተሰባችሁን ሆኖ እንወዳችኋለን። ባይ